إنه مقويا بمقويا جين نقويا جو አራጆቹ መሪዎች መቆያ ባለፉት አመታት ባየር ሞገድ ያሰራጫቸውን ዝግጅቶች በማስተዋወስ ላይ ነው። መቼም በዚህ ዝግጅት ያለማምባገነን መሪዎች በአገራቸው ላይ የፈጸሙትን ያስተዳደር በደል ሲዘክር መቆየቱን አትረሱትም። በተለይ አፍሪካ ከቅኝ ግዛት ወጣ ነጻነት አገኘው ብላ በራሷ ልጆች በመተዳደርበት ወቅት እንደ ኮሶቮ በሚመር የስቃይ ሰይፍ ቁም ስቅሏን አይታለች። ከአምስት አፍሪካ ሀገሮች በስተቀር ሌሎቹ በወታደራዊ መፈንቅለ መንግስት ስልጣን በያዙ ወታደሮች ለልቂትና ለውድቀት ተዳርገው ፍዳቸውን አይተዋል። በመቆያ ከተሰከሩት ውስጥ ለዛሬው ሁለቱን የአፍሪካ አምባገነኖች እናስታውሳቸዋለን። የማዕከላዊ አፍሪካው ጂን ቦደን ቦካሳና የዩጋንዳው ኢዲ አሚን ዳዳ ለከት በሌለው ፈላጭ ቆራጭነት ወሰን በሌለው ስልጣን ህዝባቸውን የሞት መልክተኛ ሆነው ፈጅተውታል። በደሌ አንገሸገሸው ህዝባቸውም ከሚንቀባረቡበት ወንበር አስፈንጥሮ ፈንግሏቸዋል። ቦካሳንና ኢዲ አሚንን ለማስታወስ የመረጥኩት ተመሳሳይ ባህሪና ተመሳሳይ ፍጻሜ ስላላቸው እንጂ ሌሎች የአፍሪካ አምባገነን መሪዎች ከነሱ የተሻሉ ናቸው ብዬ አይደለም። የአፍሪካ አምባገነን መሪዎችን ለማስታወስ ያህል ግን ሁለቱ ይበቃሉ። ንጉስ ፊልድ ማርሻል ጂን ቦደን ቦካሳ። ጂን ቦደን ቦካሳ ማለት ከ1958 ዓ ም እስከ 1971 ዓ ም ድረስ ለ13 ዓመታት የማዕከላዊ አፍሪካ ሪፐብሊክ ፕሬዚዳንትም ንጉስም የጦር ጠቅላይ አዛዥም የነበረ ነው። ቦካሳ በመፈንቅለ መንግሥት ሥልጣን እንዳያዘ ከኮሎኔልነት በአንድ ጊዜ ጄኔራል ሆነ። ሥልጣን በተለይም ፈላጭ ቆራጭነት ሲታከልበት ሹመት አይገድምና ብዙም ሳይቆይ ፊልድ ማርሻል ሆኛለሁ ብሎ ለሕዝቡ ነገረው። ጥቂት ሰንብቶ ለማዕከላዊ አፍሪካ ሕዝብ ስል ታሪክ የጣለብኝን የኃላፊነት ቀንበር ለመሸከም ፈቅጄ የዕድሜ ልክ ፕሬዚዳንት ሆኜልሃለሁና ደስ ይበልህ ብሎ ለሕዝቡ አወጀለት። ሥልጣን በያዘ በ10ኛው ዓመት መጠቅለያውን ሪፐብሊክ ብሎ ነገር አያስፈልገንምና አገሪቷም ንጉሣዊ ግዛት እኔም ንጉሥ ሆኛለሁና ደስ ይበልህ አለው። ቦካሳ የፈለገውን ይናገራል እንጂ የሕዝቡን ሐሳብ መስማት የሚፈልግ አልነበረም። ሕዝብ የተፈጠረው የተባለውን እንዲያዳምጥና እንዲሸከም እንጂ የሚፈልገውን እንዲናገር የተፈጠረ አይመስለውም ነበር። ሕዝቡን መስማት እንደሚገባ ሲናገር እንኳ የተሰማው የውርደት ተራው ደርሶ እስር ቤት ገብቶ ፍርድ ቤት በቀረበበት ጊዜ ነው። እንዲህ አይነቱን ባህሪ የአፍሪካ አምባገነን መሪዎች ባህሪ ሆኗል። ከሥልጣን ሲወርዱና ሲታሰሩ ለሕዝብ ሐሳቢና መብት ተከራካሪ ሆነው ይቀርባሉ። ማዕከላዊ አፍሪካ ነጻ ከወጣች 6 ዓመታት በኋላ ለአዲስ ዓመት ዋዜማ ኮሎኔል ቦካሳ ከተባባሪው ሻምበል አሌክሳንደር ባንዛ ጋር አሲሮ የፈረንጆቹ 1966 ዓመት መጀመሪያ ቀን በመፈንቅለ መንግሥት ሥልጣኑን ነጠቀ። ቦካሳ አጎቱን ፕሬዝዳንት ዳኮን ካለበት እጁን ይዞ እግር ኮርች አስሮ ልብሱን ገፎ ስሚንቶ ላይ በጠባብ ክፍል አሰረው። ማንም ሳያየው ጠባቂዎቹ እንኳን አንድ ቃል እንዳያነጋግሩት ተከልክሎ መታሰሩን በኋላ ላይ ራሱ ተናግሯል። እንደያዘ በርካታ ሕጎች በተከታታይ አውጥቷል። ከ18 እስከ 55 ዓመት ዕድሜ ያላቸው ወንዶችና ሴቶች ሥራ ያላቸው መሆኑን ካላረጋገጡ እንደሚታሰሩ ወይም እንደሚቀጡ ሕግ ሆነ። ሥራውን እንዴት ማግኘት እንደሚችሉ ግን በድንጋጌው አልተካተተም። ልመና የተከለከለ ሲሆን በሌብነት የተጠረጠረ ጆሮው ይቆረጣል። በርካታ ወጣቶችና ጉልማሶች በሌብነት ተጠርጥረው ጆሮአቸው የተጎነደበባቸው ዛሬም ድረስ በየአደባባዩ ይታያሉ። ቦካሳ በተቃዋሚነት የጠረጠራቸውንና ወይንም ላይኑ የቀፈኩትን ሁሉ መጀመሪያ ቆዳው እስኪላጥ አጥንቱ እስኪወልቅ ያስደበድበዋል። ከዚያ በኋላ ያስገድለዋል። ልማኞችን ጭምር በሄሊኮፕተር አሳፍሮ በባህር ላይ እየጣለ አዞ አስበልቷቸዋል ተብሏል። አንዳንድ ጊዜም ቦካሳ ራሱ በድብደባው ተካፋይ ይሆናል። የዝሆን ጥርስ ባለው ከዘራው ንዴቱ እስኪበርድለት ይደበድብና ጠባቂዎቹን በሉት ይላል። ትዕዛዙ ገና ካፉ ተጨርሶ ሳይወጣ
አጃቢዎቹ ይቀበሉታል። ራሱን ሲስት እየተጎተተ ይገደላል። አንዳንድ ጊዜ በግድያውም ቦካሳ ይካፈላል ተብሎ ተመስክሮበታል። ንጉስ ቦካሳ ሴት አብዝቶ ይወድ ነበር። በህግ የታወቁ 17 ሚስቶች ነበሩት። ደስ ካለችው ላገባሽላታል። የሀገሪቱ ዜጋ ከሆነች ምን ቆርጧትም ቢትላለች። እንደ ሮማናዊቷ ሚስቱ የውጭ ዜጋ ከሆነችም በፕሬዝዳንትነት ደረጃው ትማረካለች። ስለዚህ ሚስት ትሆናለች። ብዙዎቹም ሚስቶቹን እንዴት እንዳገኛቸው የሚገርም ታሪክ ቢኖራቸውም የሮማናዊቷ ወጣት ፍቅሩ ግን ለብዙ የዚያች ሀገር ዜጎች ህይወት መጥፋት ምክንያት በመሆኗ የተለየች አድርጓታል። ሮማናዊቷን የባሌት ዳንሰኛ ያገኛት ፓሪስ ለጉብኝት በሄደበት ወቅት ነው። አብረው ደነሱ። ወደዳት። አባበለና አገባውሽ ብሎ አገሩ ይዟት ዥው አለ። ቦሎንጎ በሚገኝ አንድ ቪላም ማስቀመጣት። ከጥቂት ጊዜ በኋላ ግን የብዙዎች ባል ነውና ወደ እሷ መሄዱን ቀነሰ። ሮማናዊቷ ቆንጆ ናት፣ ወጣት ናት። ስለዚህ የሚጠብቋትን ወታደሮች እያማለለች በቦካሳ አልጋ ላይ ይዛቸው ተኛች። መቼም ለሹምና ለሀብታም የሚሰብቅ አይታጣምና ለቦካሳ ወሬውን አቀበሉት። ጊዜ አላጠፋም። ያንን ቪላ እንዲጠብቁ የተመደቡትን በሙሉ በጥይት ጨረሳቸው። ሮማናዊቷ ወጣት ግን አልተነካችም። ሌላ ጊዜ ደግሞ ቦካሳ ወደዚያች ሮማናዊት ቆንጆ ሚስቱ ጋር ሲሄድ በአንድ የቤት ሠራተኛ ብስክሌት ግቢውን ስትዞር አገኛት። ነገር ቢኖራቸው ነው ብሎ የፈረደበትን ሠራተኛ አስደብድቦ ገደለው። ቦካሳ እንዲህ አይነት ሰው ነበር። ጀነራል ቦካሳ ፕሬዝዳንት ከሆነ በኋላ ልጆቹን ከያለበት አሰባስቧል። የልጆቹ ቁጥር 62 ደርሷል። ከቪየትናም ከቻይና የወለዳቸውን ጭምር በዋና ከተማዋ ባንጎይ ያኖራቸው ነበር። አንድ ቀን የፈረንሳውን አምባሳደር ጠርቶ ቪየትናም ያለችውን ልጁን እንዲያፈላልግለት ይነግረዋል። የሴትዮዋን ስም አያውቅም፣ ግን ፈልግልኝ አለው። ቪየትናም ያለው የፈረንሳይ ኤምባሲ ተልእኮውን እንዲያሳካ መልእክት ደረሰው። ከቦካሳ ጋር ግንኙነት ያላቸው ሁሉ ተፈለጉ። አንደኛዋ ቪየትናማዊ ይቺ ልጁ ናት ብላ ሰጠች። እሺ ብሎ ተቀበለ። ዘግይታ ሌላዋ አስተማማኝ ምልክት ይዛ መጣች። የቀለበት ጣቱ የማትሠራው አፍሪካዊ ከሆነ ከሱ ወልጃለሁ አለች። ቦካሳ በቪየትናም ጦርነት ወቅት የቀለበት ጣቱ በጥይት ተመታ ስለማትንቀሳቀስ በትልቅ ቀለበት ሲሸፍናት ኖሯል። ምልክቱ ሲነገረው እውነት ነው ብሎ ተቀበለ። ሁለቱንም ልጆች አስተማረ። ሁለቱንም በታላቅ ብሔራዊ ሰርግ አንድ ቀን ዳራቸው። በኋላ የሁለቱንም ባሎች ገድሎ ባል አልባ አደረጋቸው። ከሌሎች አምባገነን መሪዎች ተለይቶ ስሙ በክፉ የሚነሳበት የሰው ሥጋ ይበላል መባሉ ነው። የሰው ሥጋ ሲበላ መታየቱን በመጀመሪያ ክሱ ወቅት ተመስክሮበታል። ቦካሳን አስወግደው እንደገና ከተባረረበት ሥልጣን ፈረንሳዮች የመለሱት ፕሬዚዳንት ዴቪድ ዲኮ ከቤተ መንግሥቱ ማቀዝቀዣ ክፍል የተቆራረጠ የሰው አካል ተሰቅሎ የተነሳውን ፎቶግራፍ ማየቱን ተናግሯል። የቦካሳ የጥበቃ ኃላፊ የሰው ሥጋ ለውድ ወዳጆቹ ጭምር ይጋብዝ እንደነበረ ተናግሯል። ምስክሩ ይህንን ሲናገር ፈረንሳዊው አቃቢ ሕግ አንድ ጥያቄ ለመጠየቅ ፈራ። ጓደኛዬ ወንድሜ እያለ የሚጠራው የፈረንሳው ፕሬዚዳንት ዴስካርድ ዴስታንክ ማዕከላዊ አፍሪካን በጎበኘበት ወቅት የሰው ሥጋ በልቷል ብሎ አልጠየቀውም። በኋላ ቦካሳ ንጉሥ መሆን ደስ አለው። ምክንያቱንም ከዚያ በላይ ለምን፣ እንዴት ብሎ ዝርዝር ጥያቄ ጠያቂውስ ማን ነው? ተቃዋሚውስ ማን ነው? የንግሥና በዓሉ ይህ ቀረሽ እንዳይባል ሆኖ ድል ባለ ፌስታ ተከበረ። በወርቅ የተለበጠ ታላቅ ዙፋን ተዘጋጀ። በዙፋኑ ውስጥ በወርቅ የተለበጠ ክንፉን የዘረጋ የአሞራ ስዕል ተቀረጸበት። ባለ ወርቅ ሰረገላ ተዘጋጀ። በአልማዝና በወርቅ ብቻ የተንቆጠቆጠ ዘውድ ተሠራ። የናፖሊዮን የንግሥና አለባበስ ሥርዓት ይመስላል የተባለውን የተንሰራተተ ቀሚስ በወርቅ ዘቦ እየተጠለፈ ተዘጋጀ። ለዚያ በዓል ወጪ 20 ሚሊዮን ዶላር ተመድቧል። ያን ጊዜ 20 ሚሊዮን ዶላር ማለት 1/3 የሀገሪቱ ባጀት መሆኑ ማለት ነው። ሚስቶቹና የቤተ መንግሥት አገልጋዮች ፈረንሳይ ሀገር በተሠራ ልዩ ልብስ ተንቆጠቆጡ። 10 ዓመት የማይሞላው ሕፃን ልጁም የፊልድ ማርሻልነት ማዕረግ የተገጠገጠበት ዩኒፎርም ለበሰ። ከዚያ ዕለት በኋላ መጠሪያው ንጉሥ ቦካሳ ሲሆን ሀገሪቱም የማዕከላዊ አፍሪካ ንጉሣዊ መንግሥት ተባለች። ኖ ቦካሳ ፕሮሚየር ጁሮን እኔ ጂን ቦደል ቦካሳ የማዕከላዊ አፍሪካን
ንጉሳዊ መንግስትን ህገ መንግስቱን እስከ ተቻለኝ ድረስ በሙሉ ኃይሌ ለመጠበቅ በህዝቤ በሁሉም ሰዎችና በታሪክ ፍት ቆሜ እምላለሁ ቃል ኪዳንም እገባለሁ አላሰን አፕሊካሲዮን de la constitution de l'empire centrafricain ካውሉ ሚልክ ወዳጆቹንና ፈረንሳይን ጭምር ያሽማቀቃት የተማሪዎቹ ግድያ ራስዎ ጭምር ተሳትፎ ማስፈጸሙ ዓለምን አስደነገጠ። ያንደኛ ደረጃ ተማሪዎች የቦካሳ መስለ ያለበትን የደንብ ልብስ እንዲለብሱ ደንብ ወጣ። ልብሱን የሚያመርተው ያንደኛው አሚስቱ ንብረት የሆነ ፋብሪካ ሲሆን ዋጋው ውድና ጥራቱ መናኛ ሆነ። ስለዚህ ከ15 ዓመታት እድሜ የማይበልጣቸው ያንደኛ ደረጃ ተማሪዎች የግዳጅ የደንብ ልብሱን ግዢ ተቃውመው ሰላማዊ ሰልፍ ወጡ። እነዚያ ወጣቶች ቦካሳ አላዘነላቸው። ዙሪያውን አስከበበና በጥይት አስደበደባቸው። የቀሩትን አንዱን ባንዱ ላይ ያነባበረ በመኪና ላይ ጭኖ በጠባብ ክፍል አሰራቸው። በመተፋፈግና አየር በማጣት የተወሰኑት ልጆች ሞቱ። በፍርድ ቤት ቀርቦ መስከረነትን የሰጠው የዚያን ጊዜው ታሳሪ እንዳረጋገጠው ከሆነ ማታ ፎካሳ ራሱ ከወታደሮቹ ጋር ተማሮቹ በታሰሩበት እስር ቤት ደረሰ። ወጣውስ ኪበርድ በከዘራው ራሱ ደበደባቸው። አጃቢዎቹም እየተቀባበሉ ሲደበድቧቸው ጥቂት ልጆች ሞተዋል። በጠቅላላ በመታፈግም በጥይትም በደብደባም 100 የሚሆኑ ልጆች ተገደሉ። ንጉስ ቦካሳ እንዲህ ያደረገ ነበር የኖረው። ንጉስ ፊልድ ማርሻል ቦካሳ ደስ የሚለውን ያደረገ ደስ እንደሚለው እየገዛ ደስ የሚለውን እየገደለ ደስ የሚለውን እየለበሰ 16 ዓመታት በስልጣን ቆየ። በ1971 ዓመተ ምህረት ግን በተለይም ከተማሪዎቹ ግድያ በኋላ ወዳጆቹ ፍትነሱት። በአካባቢው ጦር እስከ መላክ ድረስ ጫና ለማሳደር የምትችለው ፈረንሳይም አንዳንዶች እንደሚሉት የሌላው ዓለም ወቀሳ ስላሽማቀቃት፣ ሌሎች እንደሚሉት ፕሬዝዳንት ደስታንግ ፕሬዝዳንት ከሆነ በኋላ ከቦካሳ ጋር ያደረገው መጥፎ ነገር ሁሉ እንዳይጋለጥበት ቦካሳን ከስልጣን ሊያወርደው ወሰነ። ንጉስ ቦካሳ ከወዳጃቸው ከመሐመድ ጋዳፊ ጋር ትሪፖሊ ላይ የትግል አጋርነታቸውን ያዳንቃሉ። በባንጎይ ያሉ የፈረንሳይ ወታደሮች ግን የቦካሳን መንግስት ለማስወገድ መንቀሳቀስ ጀምረዋል። መስከረም 9/1972 ዓ.ም ተመረጠ። 300 የሚሆኑ የፈረንሳይ ኮማንዶዎችና ልዩ ኃይሎች በአይሮፕላን ተጓጉዘው የባንጎይን አይሮፕላን ማረፊያና ከተማዋን ተቆጣጠሩ። የቀድሞው ፕሬዝዳንት ዴቪድ ዳኮን ካለበት አምጥተው ከቦታው መለሱት። ከ13 ዓመት በኋላ የተነጠቀውን ስልጣን ያገኘው ዴቪድ ዳኮም ማዕከላዊ አፍሪካ ወደ ሪፐብሊክነቷ መመለሷንና አዲስ መንግስት ማቋቋሙን በሬዲዮ አስታወቀ። አገር ደህና ብሎ ዓለሙን በትሪፖሊ ቀጭ የነበረው ንጉስ ቦካሳ ወደ ሀገሩ ለመመለስ በረራ ጀመረ። አብራሪዎቹ ፈረንሳዮች ነበሩ። በተነገራቸው መሰረት የሚወስዱት ወደ ማዕከላዊ አፍሪካ ሳይሆን ወደ ፈረንሳይ ነበር። ፓሪስ እንደደረሰ ልብሱን አስወልቀው ፈተሹት። ቦካሳ በአይሮፕላኑ ውስጥ እንዲቆይ ሆኖ ተከታዮቹ በሙሉ እስር ቤት ተወረወሩ። ከአራት ቀናት በኋላ ኮትዲቯር ለመቀበል ፈቃደኛ መሆኗ ሲታወቅ ወደ ኮትዲቯር ተላከ። በኋላ ፈረንሳይ በስደተኝነት እንዲኖር ስለፈቀደችለት ፓሪስ ሄዷል። የፓሪስ ኑሮው አልተመቸው። ገንዘብ እንዳጠረው ብዙ ጊዜ ለፈለፈ። ስለዚህም አገሬ ይመልሱ ይብሎ ጠየቀ። በሌለበት ሞት የተፈረደበት ቦካሳ ለሁለተኛ ጊዜ ክስ ተመስርቶበት ተከራክሮ ይሞት በቃ ተፈረደበት። የቦካሳ የስልጣን ዘመን በውርደት አለቀ። ግን እንደ ሌሎች የተገለበጡ አምባገነኖች እድሜው አላጠረም። አምባገነን መሪዎች ሁልጊዜም እንደ ባላንጣ የሚያዩት ስልጣን የነጠቁትን መንግስት እንጂ ከዚያ በፊት ያለውን የቱንም ያህል የህዝብ ጠላት ቢሆን ምህረት ለማድረግ አይቸግራቸውም። ስለዚህ ስለቱ የጋለበትን ጊዜ ያለፉት መሪዎች የምህረት አይን አላጡም። ቦካሳም ዋናው ጠላቱ ዴቪድ ዳኮ ለሁለተኛ ጊዜ በኢታማጆር ሹሙ ተገልብጦ ስለነበረ ምህረት ለማግኘት በሩ ተከፈተለት። የጊዜው ፕሬዝዳንት አንድሬ ሌንጌላ የሞቱን ቅጣት ወደ ዕድሜ ልክ እስራት፣ ቆይቶም ወደ 20 ዓመት እስራት ቀነሰለት። ከሦስት ዓመታት በኋላ ደግሞ ሙሉ ምህረት ተሰጥቶት እዚያው ነገሰበትና እገደለበት ባንጎይ ከተማ በ1996 ዓ ም በልብ ህመም አረፈ። ፊልድ ማርሻል የዕድሜ ልክ ፕሬዝዳንት፣ የእንግሊዝ ኢምፔሪያሊዝም ድል አድራጊ፣ የጂኦግራፊ ፕሮፌሰርና የስኮትላንድ ንጉሥ
حاجي دكتور إدي آمين دادا أفريكاويان لمكراية فتروي مسل يسك أي ساتي يند دباتشو يبريث جرافي يتأبت أباتشو يغفرمت إيانغ بغباتشو يجكاني قواتن يفلتاتشو مئتامتو جنا سالفو ينج كنغشو جاتشون ندكبتن الدون ندك عالووتون يلو ينبرو تكور خزبوج يغزاو غناتشو سلطانون سيز فوي لمالت سايت تدلو قرو اندياوم በቀይ ገዢዎች ዘመን አይቶትና ሰምቶት የማያውቅ የመከራና የስቃይ ዶፍ አወረዱበት። ዩጋንዳ ኢዲ አሚን ስልጣን እስኪይዝ ድረስ ያን የመሰለ ግፍ አላየችም ይባላል። ከ1963 እስከ 1971 ዓመተ ምህረት ድረስ የዩጋንዳ ፕሬዝዳንት የነበረው ኢዲ አሚን ዳዳ በዓለም ዝናው የተሰማለት ሰው ነበር። የዝናው መነሻ ግን መልካም ምግባር አልነበረም። በግድያ በግርፊያ በድንቁርና በእብድነት በጠጋብና በብሪት ነበር የሚታወቀው። እንደ ቦካሳ የሰው ስጋ በመብላት ክስ አልተመሰረተበትም እንጂ የገደላቸውን ሰዎች አንገት ቆርጦ ማቀዝቀዣ ውስጥ ከቶ ጧት ጧት ይደነፋባቸዋል መባሉን ከሹክሹክታ በላይ አልፎ ታይም መጽሔት በ1968 ዓመተ ምህረት እትሙ ዘግቦታል። 1 ሜትር ከ93 ሴንቲሜትር ረጅም ቁመትና ከ120 ኪሎ ግራም በላይ ክብደት እንደነበረ የሚነገርለት ኢዲ አሚን ዳዳ ምርጥ አምባገነን የተባለ ነበር። እንግሊዞች ለዩጋንዳ ነጻነቷን ሲመልሱ ከዩጋንዳውያን ሁሉ አብልጠው አሚንን በመፍቀዳቸው የመከላከያ ዋና ኃላፊ አድርገውታል። ሚልተን ቦቴ የመጀመሪያው ጠቅላይ ሚኒስትር ሲሆን ኢዲ አሚንን ኮሎኔል አድርጎ የጦር ኃይሎች ጠቅላይ አዛዥነትን ሾመ። ውሎ አድሮ ግን ሁለቱ መሪዎች መስማማት አቃታቸው። ኢዲ አሚን የጎሳዎቹን አባላት ለወታደርነት መመልመል ጀመረ። ለመከላከያ ሚኒስትር ከተመደበው እርዳታ 20000 ፓውንድ መዝረፉን ታወቀበት። ስለዚህ ፕሬዝዳንት ቦቴ ከጠቅላይ ጦር አዛዥነቱ ስልጣን ቀንሶ የምድር ጦር አዛዥ ብቻ አደረገው። ኮሎኔል ኢዲ አሚን የወደፊት ጣውን አሰላሰለ። መቼም የጦር ኃይሉን ያህል ክፍል የሚመራ ክንዱ መፈርጠሙ ያለ ነውና ኢዲ አሚንም ጊዜው ሊጠቀምበት ፈለገ። ፕሬዝዳንት ሚልተን ቦቴ አገራማን ብሎ ለስብሰባ ወደ ሲንጋፖር በሄደበት ወቅት በጥሮር 1963 ዓመተ ምህረት መንግስቱን ፈነቀለ። አየር ጣቢያውንና ቤተ መንግስቱን ተቆጣጥሮ አዋጅ ነገረ። ኢዲ አሚን ልዩ ባህሪዎች ተወርተው የሚያልቁ አይደሉም። በ8 ዓመታት የስልጣን ዘመኑ የፈጸማቸው የሚያስገርሙ ከቶንም ጤናማ ሰው አደረጋቸው ለማለት የሚከብዱ ሆነው ይታያሉ። ለዩጋንዳና ለዩጋንዳውያን ቀጣት የተላከ እስኪመስል የስቃይና የማዓት በረዶ በዛች ሀገር አወረደባት። በ8 ዓመታት ያገዛዝ ቆይታው ግምቱ ቢለያይም ከ100000 እስከ 300000 ህዝብ በግፍ አስጨፍጭፏል። ዩጋንዳ ዓለም አቀፍ ግንኙነቷ እንዲበጣጠስ አድርጓል። ኢኮኖሚዋን አድቅቋል። በመጨረሻም ጦርነት ተቀሰቀሰና እልቂት ሆነ። የኢዲ አሚን አገዛዝ አስጨንቆና አስጠብቆ ነው። የምንም ነገር መፍትሄ ማሰቃየትና መግደል ብቻ መሆኑን ያምናል። ስለዚህ የራሱን ህዝብ ውሃ ቀጠነ፣ ቆራ ጠቆረ ያለ ቀነጠሰው። በቂቀጆች ግዚ ያልተጨፈጨፈ ህዝብ ደሙ ጎርፍ ሆኖ የናይልን ወንዝ እስኪያቀላ ፈጀው። በምን ምክንያት ሰው ይገደላል የተባለ እንደሆነ ምክንያቱማ አያስፈልግም። እሱም ይገርላል፣ ታማኞቹ ይገርላሉ፣ እነሱም በሌላ ጊዜ በሌሎች ይገደላሉ። ገበሬዎች፣ ወታደሮች፣ ተማሪዎች፣ ምሁራን፣ ጠበቆች፣ ዳኞች፣ ሚኒስትሮች፣ ጳጳስ ሁሉም በአሚን የመረጃ ቢሎ ታርደዋል። የገዛ ሚስቱን ሳይቀር አስገድሏታል። ኢዲ አሚን ስምና ጌጥ እጅግ አብስቶ የሚወድ ሰው ነበር። በማዕረግ ላይ ማዕረግ ጭኖ አይበቃውም። በሜዳያ ላይ ሜዳሊያ ደራርቦ አይረካም። በየጊዜው አዲስ ማዕረግና ሜዳሊያ ይደራረባል። የፕሬዝዳንትነት ሥልጣን እንደያዘ ከኮሎኔልነት በአንድ ጊዜ ጀነራል ሆኛለሁ አለ። ከእንግሊዞች ጋር ከተጣላና ካባረራቸው በኋላ የእንግሊዝ ኢምፔሪያሊዝም ድል አድራጊ ነኝ አለ። ድል አድራጊም በመሆኑ ፊልድ ማርሻል ሆኛለሁ አለ። የጂኦግራፊ ፕሮፌሰር ነኝ አለ። በዚያ ላይ መካ መዲና ሄጄ ሀጅ ሆኛለሁ አለ። ስለዚህ የመጨረሻው ወረቀት የሚያውቀው የማዕረግ ስያሜው ክቡር የእድሜ ልክ ፕሬዝዳንት ሀጂ ዶክተር ኢዲ አሚን ዳዳ የጂኦግራፊ ፕሮፌሰር የእንግሊዝ ኢምፔሪያሊዝም በአፍሪካና በዩጋንዳ ድል አድራጊ እንዲባል ወሰነ። በስልጣን የመጨረሻዎቹ ዓመታት ግድም እንግሊዞችን አሸናፊነቱን ለማረጋገጥ
የስኮትላንድ ንጉስ የሚል ስያሜም ጨምሮበት ነበር። በኢዲ አሚን ፊት ሞገስ ለማግኘት እነዚህን ስያሜዎች አስተካክሎ መጥራት አስፈላጊ ነው። I have been honored by the highest order of the conqueror of the British. አንድ ቀን የእንግሊዝ ኤምባሲ ሰራተኞችን ሰብስቦ እንግሊዝ በዩጋንዳ ላይ ያደረሰችው በደል ተንበርክከው ይቅርታ እንዲጠይቁት አዘዛቸው። አሚን አዘዘ ማለት ደግሞ ካልተፈጸመ አደጋ ተከተለ ማለት ነው። እንግሊዞች መሞት አልፈለጉም። የልህንና የክብርን ጉዳይ ትተው አንድ እጃቸውን ሰቅለው በጉልበታቸው ተንበርክከው ይቅርታ ጠየቁት። አጠገባቸው ወታደራዊ ልብሱን ለብሶ እጁን ከወገቡ ላይ አድርጎ እየሳቀ የሚንጎራደደው ኢዲ አሚን ይቅር እስኪላቸው ለደቂቃዎች ተንበረከቡ። ሌላ ጊዜ ደግሞ እንዲህ አደረገ። እንግሊዞች ቀድሞ የገዥነታቸው ወቅት በዩጋንዳውያን ላይ አድርገውታል እንደሚባለው ተሸክመው እንዲያጓጉዙ ታዘዛቸው። ኢዲ አሚን ወንበሩ ላይ ተቀመጠ። ወንበሩ በግራ ቀኝ አግድም እንጨት ታስሮበት በዩጋንዳ ባንዲራ ተሸፈነ። ግዙፉ ኢዲ አሚን በወንበር ላይ ተቀምጦ እንግሊዞቹ በእንጨቱ ተሸክመውት ላባቸው እየተንጠፈጠፈ በሕዝብ ፊት አጓጓዙት። ሕዝቡ ያጨበጭባል። ኢዲ አሚን በትረ መኮንን የያዘ እጁን እያውለበለበ ይስቃል። ይኸውላችሁ ኢዲ አሚን ዳዳ ማለት እንዲህ ያለ ሰው ነበር። ጀነራል ኢዲ አሚን ራሱን ሁልጊዜ ደፋር፣ የጠለቀና የመጠቀ እውቀት ያለው አድርጎ ይቆጥራል። ይህንንም በአደባባይ የሚናገረው እንጂ በጉንጉምታ የሚሰማ አይደለም። ምዕራባውያን እንደሚፈሩት ኪሲንጀርን በምሳሌ እየጠቀሰ ጋዜጣዊ መግለጫ ሰጥቶበታል። Kissinger is not very intelligent. Kissinger always go to the weakest leaders. He never go to Gaddafi. He never come to General Amin. He fear that. Kissinger እውቀት ያለው ሰው አይደለም። አየህ Kissinger የሚያደርገው እንደዚህ ነው። ሁልጊዜ የሚሄደው ወደ ደካማ መሪዎች ነው። ወደ ጋዳፊ በፍጹም አይሄድም። ወደ ጄኔራል አሚንም አይመጣም። ምክንያቱም ዩጋንዳ ጠንካራ መሪ እንዳለው ያውቃል። ስለዚህ ወደ ዩጋንዳ በጭራሽ አይመጣም። ምክንያቱም እኔ የምናገረው እውነቱን ነው። ስተታቸውንም አውቃለሁ። አሜሪካኖቹን እንዴት እንደማስተምራቸው አውቃለሁ። ኢዲ አሚን ለንግግሩ ማረሚያ የሌለው ለከት የለውም የሚባል መሪ መሆኑን የተለያዩ ሚዲያዎች ዘግበዋል። በታንዛኒያው መሪ በፕሬዝዳንት ንሬሬ ላይ ያደረገው ልጥቀስላችሁ። ኢዲ አሚን ንሬሬን አይወድም። ስልጣንን በእጁ ሲያደርግ የቀድሞው ፕሬዝዳንት የጎሳ አባላት ጥቃት ፈርተው ወደ ታንዛኒያ እንዲገቡ ተፈቅዶላቸው ነበርና በዚህና በወሰን ጉዳይ ንሬሬን ጠላት አደረገ። ኢዲ አሚን በየአደባባዩ የንሬሬን ስም እየጠቀሰ ተሳደበ። ሞልቶ ገፍቶ አንድ ቀን እንዲህ የሚል ቴሌግራም በቀጥታ ለንሬሬ ላከ። በጣም እንደምወድህ ላረጋግጥልህ ወዳለሁ። ሴት ብትሆን ኖሮ ብትሸብትም አገባህ ነበር። ግን ወንድ በመሆንህ ላገባህ አልችልም። ፓስነይ ጠቅላይ ፍርድ ቤት ፕሬዝዳንቱን ራሱ እንደገደላቸው በኋላ የወጡ ማስረጃዎች ጠቁመዋል። ኢዲ አሚን ግን ሊያመልጡ ሲሞክሩ ተገደሉ እንጂ እኔ አልገደልኳቸውም ብሏል። ኢዲ አሚን ሚኒስትሮቹን ጠርቶ ያስፈራራቸዋል። ሚኒስትሮቹን ሰብስቦ በኃይለ ቃልና በደም ፍላት ሲወርፋቸው በፊልም እንዲቀረጽ ያደርጋል። ትምህርት ይሰጣቸዋል፣ ያስጠናቅቃቸዋል፣ የፈለገውን ይነግራቸዋል። ይህ የምትሰሙት ድምፅ ኢዲ አሚን በአንድ ቀን የካቢኔ ስብሰባው ላይ የተናገረው ነው። You should not be like a minister of foreign affairs I'm speaking because some people who are rotten እንደ ውጭ ጉዳይ ሚኒስትር መሆን የለባችሁም። እዚያ ቦታ የበሰበሰ አሰራር የሚከተሉ ናቸው። ከቀድሞ መንግሥት ጀምረው ሕዝብን እንዴት ማሰልጠንን የመንግሥት ፖሊሲን እንዲያውቁት ማድረግን አልቻሉ። ይሄ የውጭ ጉዳይ ሚኒስትር ድክመት ነው። ይህንን ዛቻ እዚያው ሆኖ ይሰማ የነበረው ውጭ ጉዳይ ሚኒስትሩ ማይክል ኦዲንግ ከዚህ ማስፈራሪያ ሁለት ሳምንት በኋላ ሬሳው በናይል ወንዝ ዳርቻ ላይ ታየ። አስ ሚኒስተር ገቨርነር እንደ ሚኒስትር እንደ ሀገረ ገዢ መሪዎቻችሁን መውደድ አለባችሁ። ማንኛውም ሰው መሪውን መውደድ አለበት። ይሄን ለህዝቡ ማስተማር የሚኒስትሮች ተግባር ነው። Love their leader. If I see the minister is a coward, automatically I kick you out of my office. ሚኒስትር ፈሪ ሆኖ ካገኘሁት ከቢሮዬ ወዲያው አባረዋለሁ። ምክንያቱም ችግር እንዳለበት ያሳየኛል። እናም የትም ብትደበቁ ትታወቃላችሁ፣ ወደ ብርሃንም ትመጣላችሁ። You will be known completely.
መቼም ክፉ ይበዛል ለማለት ነው እንጂ ኢዲያሚንም ሆነ ሌሎች ክፉ ሰዎች በጥሩ የሚጠቀስላቸው ባህሪ አያጡም። በሀገሩ ያሉትን ጥቁሮች ቢገድልም ለጥቁሮች መብት መከራከሩን አልተወም። ለምሳሌ አሜሪካ በጥቁሮች መመራት እንዳለባት ያምን ነበር። And they were taken to America as slaves, those people. They did not want to go there, and this is their country. ጥቁሮች ወደ አሜሪካ የሄዱት በባርነት ተሸጠው እንጂ እዚያ መሄድ ፈልገው አይደለም። ሀገራቸው እዚህ ነበር፣ ግን በኃይል ተሰደዱ። ስለዚህ ከዚያ ማንም ሊያነቃንቃቸው የሚችል ኃይል የለም። አሜሪካ ያሉ ጥቁሮች የአሜሪካ ፕሬዝዳንት መሆን አለባቸው። Must be the president of the United States of America. ይህም የኢዲ አሚን አንዱ ገጽታ ነው። መቼም ሁሉ ነገር ልክና መቆም ያለው ነፋስም ነፍሶ ውሃም ሞልቶ በረዶም ወርዶ ይቆማል። የኢዲ አሚንም የማዓትና የግፍ ሥራ መቆሚያው ደረሰ። የፍጻሜው መጀመሪያ ተቃረበ። ኢዲ አሚን የሥልጣን ዕድሜ ጠር ሲለውና የዩጋንዳውያን ሥቃይ ይብቃ ሲላቸው በታንዛኒያ ላይ ጦርነት ከፈተ። የወሰን ከተማዋንም ያዘ። ፕሬዚዳንት ኒሬሬ የትዕግሥት ገመዱ ተበጠሰ። ኒሬሬ ሲሰደብ ይህብድ እያለ ዝም እንደሚለው በሀገሩ ጉዳይ ግን መታገስ አይችልም። ፕሬዚዳንት ኒሬሬ ሰራዊቱን አስከተተ። እነ ሙሴቪኒ የሚመሩትን የተቃዋሚ ታጣቂዎች ያዘና ሰራዊቱን በለው አለ። በታንዛኒያ ጦር ወር ሳይሞላ ወሰኑን አልፎ ካምፓላን ተቆጣጠረ። ፊልድ ማርሻል ኢዲ አሚን አንድም ቀን ጦርነት መርቶ አያውቅም። እንደ ቆርኬ የሚያቅጨለጭለው ጌጡም አንዳች ጉልበት አልሆነውም። ያ ሁሉ ስድብና ፉከራውም ጦር አልመከተለትም። ጋዳፊ የላከለት አንድ ብርጌድ ጦርም አልመከተለትም። በዓለም የነበሩ አብዛኛዎቹ አምባገነኖች እንደሚያደርጉት ኢዲ አሚንም የመጨረሻዋ የጭንቀት ቀን አብረከረከችው። ስለዚህ ያሰማራውን ሰራዊት ተመለስ እንኳ ሳይል እግሩን ነቅሎ ወደ ትሪፖሊ ሸሽቶ አመለጠ። ጀነራል ኢዲ አሚን በሊቢያ በጥቂት ጊዜ ከቆየ በኋላ ለመጨረሻው ስደት ወደ ሳውዲ አረቢያ ሄደ። በሳውዲ አንድ አፓርትመንት ተሰጥቶት በወር 8000 ዶላር ተቆርጦለት ከሚስቶቹና ከልጆቹ ጋር የስደት ዘመኑን ገፋው። ፊልድ ማርሻል ኢዲ አሚን ዳዳ በ80 ወይም በ78 ዓመቱ ሐምሌ 13 ቀን 1995 ዓ.ም በሳውዲ ሆስፒታል አረፈ። አስከሬኑ ወደ ዩጋንዳ እንዲመለስ ቤተሰቦቹ መንግስትን ጠይቀው ነበር፣ ግን አልተፈቀደላቸውም። ኢዲ አሚን ዳዳ እዚያው ሳውዲ ተቀበረ። ይኸውላችሁ አፍሪካ እዚህ የደረሰችው እንዲህ አይነቶቹን ክፉ መሪዎች ተሸክማ ነው።